ቡልቺንስ መጋላ ቢሾፍቱ ቀበኛ ቃለዮቲ ኢትዮጵያ ተከን ኩሪፍቱ ጅሩራ ለፋ ሴር መሌ ዮኪን ሴር ቀበሰንታኔን ለፈፉ ደቹ ያሉ ኒበላለ ፈደ በኩሪፍቱ አስተዳደር በኩል የኩሪፍቱ ማከል ላይ የተደረገ ያለውን ዘረፋ ከልብ ቃወማለሁ። ይህን ነገር ባጭር ጊዜ ከመንግስት መፍትሄና ምላሽ እንዲሰጣል እጃችንን እናነሳለን። የኩሪፍቱ ማከል እንግዲህ ረጅም ዘመን በቃለ ህይወት ንብረትነት እንደ ቆየ ይታወቃል። ቃለ ህይወት ማለት ደግሞ ለሀገርም ለትውልድም የሚጠቅም ትልልቅ ስራዎችን የሰራች አንጋፋ ቤተክርስቲያን ነች። እቺ ቤተክርስቲያን ደግሞ እስከዛሬ ድረስ ብዙ ትውልዶችን ያፈራች ያደረሰች ስትሆን አሁን ላይ ግን ህገወጥ በሆነ መንገድ የቃለ ህይወት ይዞታ የሆነ የቃለ ህይወት ንብረት የሆነውን የሚደረገው ንጥቂያ እቃወማለሁ። ዲባ ወልዳ ማና አመንታ ቃሊዮቲ ኩሪፍቱ ረጉደሙ ከሚዩ ኒበላለፈን ሰበምኒሳ ማሊዮ ጀተኒ ማኔ አመንታ ቃሊዮቲ ኩሪፍቱ ረጉደሙ ዳሎታ ባየ በርሲሱዳን ዳሎታ ባየ ገረ ዳንዲ ዱጋቲ ከንገገሳ ቱሬዳ ከናፉ ዲባን ከሚዩ ከንረታ ታሲፉም ከሚዩ ኒበላለፈን ከናሞ ቃምኒ ሞቱማስ ዮቴ ምርጋ ቃሊዮቲ ዮካም ምርጋ አመንታ ከና ዋንሰር በማጅሩፍ አከግዱኑ ገልተን ከና ከበጃን እሲንጋፈን በኢትዮጵያ ቃሊዮት ቤተክርስቲያን በቢሾፍቱ ከተማ አስተዳደር ላይ ባለው ማዕከል ላይ የተደረገ ያለውን ጫና እንደ ኢትዮጵያ ቤተክርስቲያን ቃሊዮት አባልም እንደገና እንደ ሀገርም እንደ አንድ ሃይማኖት ተቋምም እቃወማለሁ። ቢሾፍቱ ከተመቺ ካንቲቦና ኢትዮጵያ ቃሊዮት ኩሪፍቱ ማከልቶ ሞች ቱና ቤት ጥወን ኦግች ቀናቃዋም ሆነ ከቡታጅራ ቃሊዮት ነው ይሄንን መልእክት ላስተላልፍ ምፈልገው። ኩሪፍቱ ማከል ላይ በተነሳው በእነዚህ አግባብ ባልሆነ ወይንም ኢፍታዊ የሆነ እንቅስቃሴዎች የሚከዱት ነገር ላይ እንግዲህ መንግስት ጣልቃ እንዲገባና ፍትህ ለኢትዮጵያ ቃሊዮት ቤተክርስቲያን እንዲሰጥ የሚል ጽኑ አቋሜን መግለጫ እሰጣለሁ። ፍትህ ለኩሪፍቱ ቃሊዮት ለኢትዮጵያ ቃሊዮት እንዲሆን ቶሎ መንግስት ምላሽ እንዲሰጥ እመኛለሁ። ለኩሪፍቱ ይመለከተኛል። ከመራብ ከተና ቃሊዮት ቤተክርስቲያን የኩሪፍቱ ማይከል ኢትዮጵያ ቃሊዮት ቤተክርስቲያን ላለፉ 35 አመታት ወላጅ ሌላቸውን ልጆች ስታሳደግበት የነበረችበት ለአገሪቱ ለከተማይቱ የዶሮ እርባታን ያስለመደች የከብት እርባታን ያስለመደችና በብዙ አገርን መንግስትን ስታገለግል የቆየችበት ቤተክርስቲያን ናት። ስለዚህ የኩሪፍቱ ማይከል ብዙዎች የተገለገሉባት ያ ቤተክርስቲያናት ሁሉ ማረፊያ የሆነች ማይከል ናትና መንግስት በኩሪፍቱ ማይከል ላይ የተወሰደ ያለውን ነገር እስኪያስቆም ድረስ አጥብቄ እቃወማለሁ። ስለ ኩሪፍቱ ዝም አልልም። ኩሪፍቱ ማይከል ላይ እየደረሰ ያለውን ተግባር ለመቃወም ነው በዚህ የተገኘሁት። እንደሚታወቀው በኩሪፍቱ ማዕከል የሚገኘው የኢትዮጵያ ቃሊዮት ቤተክርስቲያን ሁኔታ ወይ ስፍራው እኛ ከመወለዳችን በፊት የነበረ ረጅም ዘመን የኢትዮጵያ ቃሊዮት ቤተክርስቲያን የተለያዩ ልማቶችን ስታደርግበት የቆየችበት የራሷ የሆነ ድርሻ ወይ ደግሞ ንብረቷ ነው። አሁን ላይ ግን በደብረ ዘይት ከተማ በዚች ቤተክርስቲያን ላይ እየተደረገ ያለውን አላስፈላጊ ጫናና የተለያየ አይነት ሁኔታ ለመቃወም በዚህ ተገኝቻለሁ። ስለዚህ ድምጼን አሰማለሁ። ይህ ሁኔታ እንዲቆም በትህትና መንግስትም ደግሞ የሚገባውን ነገር እንዲያረክስል የራሴን ድምጽ አሰማለሁ። አመሰግናለሁ። ኩሪፍቱ ረት ተኢንታ ጅሩ በራ ዳሎታ አቦቲ በረ ኡሙሪ ኬኛ ወጎቲ ሶደሚጃ ኦል ከና አቦቲን ኬኛ ገራ ዳሎታ ከናንት ከነበርሰኒ ሀማ ጆሌን ዳይምቲ ከናሃድ አባን ቀምን ከለፈት ጉደታ ጅሩ ከና ረት ከንታቲን ረት ተአማ ጅሩ ከና ባየም ሞርም ተውን ቀቡ አቦቲን ከኔ ኖፍ ደበርሰኒሩ ንሞ ጆሌ ከኛፍ ማፍ ደበርሲ ማል ደበርሲ ለከኒና ከነራ ሆምናም ፍራተሙ አከንደንደን ነሞርማ ተውሲን ቀቡ ቀበኝ ቃለ ወቲኩን ዴቡ ቀበንጅራን ገለን ዋቀዮ ፋተው አምሌ ቡሊ ሰዲ አሲቲ ታቴን እንግዲህ ናኖ ኩሪፍቱ ረቲ ሞቱማ ዮኪና ደሞ ከንቲባ መጋላ ቡሾፍቱ ረቲ ኢሰራ ከኤትኒኒ ሴንተሪ ሰንረቲ ዲባኑ ረቲ ደምስ ፈማሩ ባይ ኢፍነ ከሞር ምኑ ዮታኡ ኤዶን ሱን ኤዶ ወጋ ፉርተማ ኦል ቀብዬ ወልዳ ቃለዮቲ ኢትዮጵያ ቲን ገልማዬ
ዳሎን የዶት ይበረቱ ዳሎን የዶት ለንጂኡ እንደገና ደብይቲ ኡመተናኖ ሰኒቲፍ ኡመተናኖ ሰኒቲፍ ዳሎተናኖ ሰኒቲፍ ከለቲ ሚሶማቲን ወልደን ቃለዮት ኢትዮጵያ ታቴ ጉዳው ከነ ህርማና ጉዳው ወልዳ ጎዳቱ ወልዳው ተብራ ዮክና ደሞ ወልዳ አመንታ ብራ ኡዱንቱቅን ዮክና ደሞ የዶም በዳን ኡዱጅሩ መጋላ ከሰቲ ሙኒ ባየኑ ዱት ቢቅሌቲን እንጅሩ እንግዲግዲ ወልዳ ቃለዮቲን ቀበቴ ሚሶምሳቱ ካነ ኡመኒ ከነ ዳንጋን ጋዳንጋት ከየ በከ ሚሶምሳሩ ካነቲ ከየት ዮክና ከንቲባ መጋላ ቡሾፍቱ ዲባ ካና ካናኑራ አደምሱሱ ባየ በላለፈና ሞቱማና ኖ ኦሮሚያለ ሞቱማን ፌደራላለ ጥየፈና ጉዳት ከነ እዶ ካና ቀብዬ ቃለዮቲ ኢትዮጵያ ወክና ደሞ ኡመተ ሚሊዮን ኩዳለማቲ ኦል ተው ኢሳቤ ከቲኒኒ ወክና ደግሞ ፉርማታ ተቆሃታ ተማናከ ትኑከን ማና ሙርቲ ብራለ ዱብቺ ገየጅራ ሞቱም ቃማ ሞቱም ማ ጉጉርዳሪ ወክና ደሞ አባንጎ ብራለ ገየጅራ ሀታተማ ላለመቲን አካ ወክና ፉርማታ ተቆኑ አርገቱ ሂንጋፈና ታቴ ኑረት አትሩ ካናሞ ጉድፍኔ በላለፈና ገለቶማ የኢትዮጵያ ቃለዮት ቤተክርስቲያን ደረጅም አመታት መንፈሳዊ አገልግሎትን እየሰጠች የምትገኝ ተቋምናትና በቢሾፍቱ ከተማ እየተደረገ ያለውን ኢፍታዊ የሆነ አሰራር እንቃወማለን። ምክንያቱም ይቺ ቤተክርስቲያን ብዙ መልካም የሆኑ ስራዎችን የምትሰራ ቤተክርስቲያን ናት ይታወቃል። ስለዚህ በቢሾፍቱ ከተማ እየተደረገ ያለው ነገር እንዲቆምልን እንጠይቃለን።